Kudus. Ahadu Allah. Amin. Magaba kanilwa kanufura kulkulu wate yutuko. Amin. Bausa baulusa baman hasirusa manna ulat. Amin. Lantang letuhon altafakadilim. Ya takabaru kasih saya dasentayong. Ya yersalafu waradabi takenit wanna sahabi. Kur malaka usrat kasih senakadu babadisu. Ya orang kami daura usrat kedus gawrihirna. Ya makanya kedusan kedus tarsila walaupun kemalakut kedus Yohanes Abi ada Kristianat wanda astradari kur komos melakehiot apa segiringgil tadesa bawul mara warada bawul rayu katama ya anirima daura mengkerat kedus Georgi Serita Kristian wanda astradari kurang yadawru sabakyan wangin kurang yadawru yadawru yusra alafyoj karuk kakaru matachiu yadasamaitun yakahirun yanabiyun yamatmika madakot yikadus yuhannesun radiyat barakat nabikafil danitun mulu basubah tegzahir wa mikdosu setagilakilu yadarachiu abu kahanat Aku diakonas, balul lemakber, karok hakero betakar dasar cuilat, betakar dasar betakar dasar naus agenet, bekal kenaru tabut fit tengin tajio, sudah tajion, sumaria cion, musgara cion, saru tajion lemakrab, izabihen fakrul lacio, zitakin lacio, abatocie bimenan, natocie bimenat. Wadatuj isaru hidun hasawiyana gilgiyawuj Ulla chihum bahiwere mimedan bahiwere mimedan Bahiyalu amlakachi Beganara unugus bala ulik zabihir fesul salam Ndamna adarachi Akam bultani Akam jirtu Galati famun amala wakum masa kante umankinya wakiyun Bara hara jinne kan simanni bara kudala maafi kudasadi dabar sini bara ulkullu marakos kumala maafi kudafur ginye ayyana rata kewajinu kannu ayyami umayin kenya wakiyon ulfini figalani baka sati fatahu baka gammatani baka isa Ika halu masa genta guai, masa gentan sebaga guai basin. Jerong ke sejerus ayam lawan TV. Allah das jenisnya hasuma mati fanus jenisnya mati wan jerat tenif. Uyak sa semua uyak sembatawan TV. Ayam yang kini jawab sini. Irga wakiyo muda bersudaginye. Gumacho gochu kamnu fismana wakeyo tif ka wakeyo nu kenya ra wakeyo fkorni e bargene gara mana kenya te diwna segale wakeyo akada gesen wakeyo fundo dapadin isina fira uman kenya wakeyo ndo kenya wali datu ye universis manu yasomariu makari manu zavier yasomana nem tamari nei nantam tamaro chinachu yasomaro zavier Lamin dinau zari, ikan kita mung tabut, kami kerosu abdutan. Lili tuba mahilit, tuat tuba kerdasi, ahun baki urabaal. Bita cilen tetan, itu sebab sebelumnya tu mungkin atu min dinau. Ihe kami sahab kerbu sansar, yang lu nama regau cuman dinau. Baalu lili nala nanta, yang bisa tau berikan min dinau. Yang bilaul Letus sana lagi ka, lantah letuhan, alta fakir dan lecim, bermilau hai lekan,
እንንባባራለን። ደቂቃ ሙራሳፍ የሮቀ ሙኬ ሰቲ ሲፋከታቱ እኔ የመምን መተዱረ ጀልሆን ማሊፍ አራ አያነከነ ወልገኘ አልከንጎቱ አዮን በለ ክርስቲያና እርበመሌ ዋቀዮን ደልቴ ፈቻ ሙለኒ ሉኢስ ሮተነ ማሊፋ ስትወልገኘ አያን ኮን ራዳ ኪታበ ቁልቁሎ ኬስ ጅረሞን ጅሩ ክሰጀሉ ውበቹን ከንበረኔ ኒሞ አመንቲን አንጅራችን ዋኑ ራኤ ገሙፍ መኒ ክርስቲያና ኡልፎፍቱን ዲገ ዋቀዮቴን ኡንዶፍ አያን ሽን ከበጆ ኪታበ ቁልቁሎ ራአለሜቲ ስርን ሽን ከጌስሽቶ ኪታበ ቁልቁሎ ራአለሜቲ ዋቂፍናን ሽን ከጌስሽቶ ኪታበ ቁልቁሎ ራአለሜቲ ኡመን ሽስ እና ኬሰ ሽጅራትን ኪታበ ቁልቁሎ ራአለሜቲ ከነስርቱ በኔ አመንታኬኛ ሮቶ እለየኢን ገረዶ ባትስ ወቶኔ ብኢን ኬሰትዮ በረሃራ ጅኔ ጀልቀም ኔራ በሬ በሩመዳ ሃራ ከንጉድሞ ጅሬኝ ኬኛዳ ጅሬኒ ኬኛ ዮ ሃሮሙ ባት ኢላጅ ኬኛ ዮ ፎየኦ ባት አዴምሲ ኬኛ ዮ ሴራ ዋቀዮ ፋነ ወልሲመቹ ባት በር ኑኢፍ ሃራ ሚቱ ኑኢቱ በራ ሃራ ዳመሌ ከና በር ሃራ አከኖ ትንታኔ ኑኢፍሞ በረሃራ አከንታን በራፋራ አከንታን በርኑ ኢፍሃራ አከተው ጅሬኛ ኬኛ ኬሰት ጅጅረ መፊዱን በርባች ሳል እንዲ ከሌሰ ኦቦሌሱ ሳጅት ያረጃለችውን በርባች ሳል እንዲ ከሌሰ ዲግኑ ላሳቱ ያረዲሴ ወዴቤ እንዲ ከሌሰ ሀሜኛ ጉዱንፋቱ ያረዲሴ ዱፌዳ እኑ ከሌሶ ጭቦ ጀቻቱ ረሱኒ አረ ጭቡ ሰረኬሳ ኢቀቴ የሆኑ ፌለ ጋቢ ገሌ ፎን ክርስቶስ ኢገ ክርስቶስ ሎኛቴ የሆኑ ጌቆፋል በሪ ሃራዳ ከንጅረም መለኬኘ ቀለመድምኔ ሃሬብሱ ፎቶንታን ጅሬኘ ኬኘ ዋቀዮ ፋን ሁለት ክንዴሱ ዳን ሃሮምሱት ኑራ ኤገም ሴረ መለ ክርስቲያና ወሊን ወልቁነም ሲስት ኑራ ኤገም ማለን በረዴ ዋንም በረዴ ኬሳ ከንን ራው ወነው ማልቱ ጅረገኒ አክ ኦፊላል ሎፊ ኦፍ መዳኑን በርባቹ ሰር ነምኒ አመንታድ አንጅሩ ኦፊላል አንቴፍ ነምኒ አመንታድ አንጅሩ ኦፊ ጅሬ ኦፍ ጅጅራ ኦፍ ጭምሰ አንቴፍ ሃንቂ ነሳ ጀቸ ሰገሌ ዋቀዮቲን ጎተቴ ጅራተው አንቴፍ ከናፊ ቁልቁሉን ዮሐንስ ወንጌለ ዋቀዮን አከለብሱ ወረ ኢበመኒፊ ወረ ሂዳመኒ ሂኪንሶ አከንታዝሱ ወረ ቦጂ አመኒ ቢሊሶ ወለበባሱ ነከን ራኤገሙ በረጎፍታ እሺ ሃራ እሺ ሚዳግዱፊ ጃለተምቱ ለብሱ ዳፊ አናነ ኤርጌራ ጀለ እጋ በረቁልቁሉ ማቴዎስ በረቁልቁሉ ማርቆስ በረቁልቁሉ ሉቃስ በረቁልቁሉ ዮሐንስ አርፈን ኬሰትዩ በሪ ሃራይ ሙሴነሙ ቁልቁሉን ዮሐንስ ይንካ ማሌ ፍሰጀር ይሆላል ግበርቶኒ ከንደሃን ኬሳ ራጁም ማዳን ልቡም ማዳን ወሬገሙም ማዳን አመኑም ማዳን ቁልቁልናን ከነከሳ ኢነርገሙ ጀዴ ኡማንኬኘ ዋን ኡጋበየፍ ዮሐንስ ሰከብ ዮጅን እልመ ዘካርያስ እልመ ቁልቁልቲ ኤልሳቤት እርገማ ቁልቁሉ ዋቀዮ ምስራቾ ሳቲን ከንጠለት ጠለቹ ሳቲን እሞ ገመቹን ጉዳ ኒት አፍ ጀደሜ ከለለበሜፍ ከንኡጋባሜፍ ዋነ መመቸሽ ይንጡጉ ፉንድሮ ዋቀዮት ለጴ ቀጀላ ሆረታዳ ነሞታ ለጴ ሆረተኒ ለጴ ጋሪ ቀጀላ ቀባተርስ አካ ሆረተን ታሲሳ ጀደሜ ከንዱጋ ባሃሜፍ ያዳኢ ሚቸረና አቲ ዋቀዮ ፉንድረት ራጂዳ
jedhamee kan lallabameef akkasumas Yohaannis atina cuuphuu keetiin ulfinni kee kabajni kee ni himama. Animmoo isiini cuuphamuu kootiin uumaa ta'e otoo jiruu, mootii ta'e otoo jiruu, gooftaa gooftotaa ta'e otoo jiruu isaan cuusiin cuuphamuu kootiif dinqisiifamaa jiraata jedhe uumaan keenya Waaqayyoon na cuubdu mala jedhee kan dirqisiise qulqulluu Yohaannis. Harka Waaqayyoo irratti harkasaa, sammuu Waaqayyoo irratti harkasaa kan diriirse qulqulluun Yohaannis. Dhugumatti kan akka Yohaannis eessatti argama? Ulfinni fi galanni maqaa Waaqayyootiif haa ta'u. Wareegamaadha qulqulluun Yohaannis, lubadha qulqulluun Yohaannis, raajiidha qulqulluun Yohaannis. Kennaa kana hundumaa kennameedhaaf. Hoggansa biyya tokkootiin himni kan kennameef kennaan kun, qondaaltota siyaasaatiin himni kan kennameef kennaan kun. Kanaaf ennaa qulqulluu Yohaannis ayyaana isaa kabajnuuf haala kanaan wal geenyu wanta kabajni isaa fi ulfinni isaa nu galeef maqaan Waaqayyoo kan galatoome haa ta'u. Yegzaabiyyeer beetasaboch maxbiqa melekoot qidduus Yohaannis በአራቱም ወንጌላውያን ዘመን ገና የመጀመሪያውን ርዕሰ አውደ ዓመት የተሰወሩ በዓላት ተገልጸው የሚነገሩበት የተሰወሩ አጽዋማት ተሰልተው የሚወሱበት የሚነገሩበት የሚታወጁበት ርዕሰ አውደ ዓመት ቅዱስ ዮሐንስ ይባል። ዮሐንስ ሴቶች ከወለዷቸው መካከል እንደሱ ያልተገኘ ነቢይ ነው። ዮሐንስ ሴቶች ከወለዱት መካከል እንደሱ ያልተገኘ ካህን ነው። ዮሐንስ ሴቶች ከወለዷቸው መካከል እንደሱ ያልተገኘ ነቢይ ነው። ይሄንን ጸጋ የሰጠው የአንድ ሀገር መሪ አይደል። ይህንን ጸጋ የቸረው ሞት የሚነጥቀው ምድራዊ ንጉሥ አይደለም። ሰማየ ሰማያትን የሚገዛ ምድርን በእጁ መዳፍ በፍቅሩ የሚያስተዳድር ሁላችንን ያስገኘ የሚያኖር በኋላም የሚወስደን ስፍራ ያዘጋጀልን ቦታ የሚያኖረን ያከብረን ሥጋውን የቆረሰልን ደሙን ያፈሰሰልን መስቀል ተሸክሞ ወርቆ የተነሳልን በዮርዳኖስ ጥምቀት ለሱ የሚጨምርለት ሳይሆን የእኛን የልጅነት ጥምቀት ባርኮ ልጅነታችንን ሊያጸናልን ወልደ እግዚአብሔር ሕያው ወልደ ማርያም ስግው መድኃኔዓለም ወደ ዮርዳኖስ ጉዞ በሚያደርግበት ጊዜ ዮሐንስ በትሕትና እኔ በአንተ እጠመቃለሁ እንጂ አንተ በእኔ እንዴት ትጠመቃለህ? አይሆንም አለው። አንተ መጥመቀ መለኮት ተብሎ በትውልደ ትውልድ ታሪክ ሲዘከርልህ ክብር ሲነገርልህ ይኖራል። እኔ ደግሞ ፈጣሪ ሰማያት ወምድር አምጻኤ ሰማያት ወምድር መጋቤ ሰማያት ወምድር የተባልኩ እግዚአብሔር በእሱ እጅ ተጠመቀ ተብሎ ትሕትናዬ በትውልደ ትውልድ ሲነገር ሲዘከር ይኖራል። ስለዚህ ዮሐንስ አጥምቀኝ ብሎ ሲጠየቅ እጁን በመለኮት ላይ የዳሰሰ የዘረጋ ታላቅ ሰማይት ታላቅ ካህን ታላቅ ነቢይ ነው። መጥምቀ መለኮት በረከቱ በሁላችን ላይ ደርብን። እንኳን ደስ ያላችሁ። እግዚአብሔር ይመስገን። በመልአኩ በቅዱስ ገብርኤል የተመሰረለት በእግዚአብሔር የተነገረለት ነቢይ ነው መጥምቀ መለኮት ቅዱስ ዮሐንስ። ብዙዎች በፖለቲካ ምረት ይነገርላቸዋል ዝምናቸው። ብዙዎች በሙዚቃ ምረት ላይ ይነገርላቸዋል ዝምናቸው። ዝምናቸው ግን ታሪክ ተሻጋሪ አይደለም። ብንሰማም የሚያሰጠው በረከት የለም። ብንሰማውም እውቀት ካልሆነ ሕይወት አይሆንም። የመጥምቀ መለኮት የቅዱስ ዮሐንስ ዝና ግን ሕይወትም በረከትም መድኃኒትም ነው። በረከቱ በሁላችን ላይ ደርብን። እንኳን ደስ ያላችሁ። እግዚአብሔር ይመስገን።
gammoji keessatti irraa duute. Abbaansaa mana qulqullummaa keessatti wareegame. Abbaa malee, haadha malee ergamoonni Waaqayyoo isa jajjabeessanii, isa cimsanii gammoji keessatti guddate. Qulqulluun Isaayyaas karaa koo kan sirreessu, inni ol ka'e gad akka bu'u, inni boolla ta'e akka guutu, karaa diriiraaf qajeelaa sororoo akka ta'e kan labsu ni ka'a, ni dhufa jedhame afaan isaatiin akka dubbatamuuf, raajiin akka ka'amuuf dursee Waaqayyo kan taasise qulqulluun Yohaannis. Maal arguudhaaf dhuftanii jedhee Kiristoos kan dhugaa ta'eef qulqulluun Yohaannis. Dhugumatti karaa Waaqayyo sirreessaa kan ture. Galaanaa Yordaanosi naannoo ishii icciitii cuuphaa gaabbii jijjiirrannaa gaggeessaa kan ture qulqulluun Yohaannis. Mootummaa Waaqayyoo dhiyaatteetti gaabbii galaa jedhee yeroo barsiisaa dhufu qulqulluun Yohaannis. Dhugumatti amanamee waaqa isaatiif dhugaa kan ba'e qulqulluun Yohaannis. Wangeelaa otoo barsiisaa jiru, karaa Waaqayyoo sirreessaa otoo jiru, wangeela Maatiyoos boqonnaa 14 lakkoofsa 1 kaastanii hanga xumuraatti yommuu ilaaltan, akkasumas wangeela Maarqos boqonnaa 6 lakkoofsa 10 irraa kaasanii ennaa ilaallu seenaa qulqulluun Yohaannis guyyaa har'aa irratti ta'e argina uummata Waaqayyoo. Yohaannis dhugumatti Waaqayyo irraa kan ergame, karaa Waaqayyoo kan lallabaa ture, dhugaa kan dubbachaa ture, sooressa dhee kan hin sodaanne, iyyeessa dhee kan hin tuffanne, najjeessa dhee nama kan hin sodaanne, ajjeesee ibidda keessa buusuu kan danda'u, ibidda keessaas baasee gara mootummaa isaatti galchuu kan danda'u Waaqayyo fuulduratti kan amanamedha. Barsiisonni baay'een ni kaana, garuu amanamuun gammada miti. Qarshiin dhuma, fedhii foonii dhuma, ilaalchi biyya lafaa dhuma, qomummaan dhuma, qoomni dhumaata. Dhuguma hojii qulqulluu Yohaannis hojjennaa laata. Barsiisonni bara kana keessa jiru, tajaajiltoonni bara kana keessa jiru, barumsa seenaa qulqulluu Yohaannis barachuu otoo hin taane nuyyoo eessa jira jennee of ilaaluuf omma daaluun barbaachisaadha. Namni dhugaa Waaqayyo irraa ergame dhugaa dubbata. Kanaaf bara sana keessa Heroodis kan jedhamu, obboleessi isaa Filiippos kan jedhamu baddalamee du'eetu ture jechuudha. Laala Heroodis mootii ta'ee biyya hoogganaa jira. Obboleessi isaa du'ee boolla keessa jira. Haadha manaan Filiippos miidhagduudha. Mucayyoo geessees qabdi tureyyu. Kanaaf ishiinis abbaan manaan ishii waan jalaa du'eef waarsaa dhaalamuudhaaf hawwii cimaa qabdi ture. Laala keessa ishii gammachuun jira. Laala maaliif wajjin yeroodhaaf haadha manaa mootii jedhamtee waamamtee faayidaa fooniitiin miidhagdee manni ishii haalli ishii guutee fi akkasumas jajiinsa namoota irraa argattuun haadha manaa mootii jedhamtee waamamuudhaaf hawwii qabdi ture. Garuu fedhii kana duuba immoo cubbuu ishii hojjettuun ibidda jiru immoo addaan baafachuu hin dandeenye. Uummata Waaqayyoo ilaala. Wanti karaa tokko ilaallee akka raawwannu karaa biraa immoo lubbuu keenya miidhuu danda'a. Malayyati asfalliganaan, maayati asfalliganaan, mammalkati asfalliganaan, miidhagummaan kan migodaa malayyati asfalliganaan. ስለዚህ መጥምቀ መለኮት ቅዱስ ዮሐንስ የመንግሥቱን ወንጌል እየሰበከ ንጉሥ ነው ብሎ ሳይፈራ፣ ደሃ ነው ብሎ ሳያደላ ሁሉን እኩል ይወድ ስለነበረ፣ ታማኝም ስለነበረ፣ ለሚናገረው ቃልም እውነተኛ ስለነበረ አሁን የጠፋው ሰባኪ አይደለም፣ እውነተኛ ሰባኪ ነው የጠፋው። አሁን የጠፋ አገልጋይ አይደለም፣ ዓለምን የሚለውጥ ታሪክ የሚሰራ አገልጋይ ነው የጠፋው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምሁራን ድሃ አይደለች። ነገር ግን
እንደ አባቶቻችን ሰው ቢመጣ መከራ ቢመጣ ከዚህ ቤተ ክርስቲያን ረሃቡን ታግሼ መከራውን ታግሼ ተልኮዬን እወጣለሁ የሚል ሰው ጠፋ። ይህ ስለሆነ ሁላችን ወደ ከተማ ተሰገሰግን። የከተማዋ የገጠሯ ቤተ ክርስቲያን ተዘጋጅ። ሁላችን ጥቅም ፈላጊ ሆነን የገጠሯን ቤት ህዝብ ደግሞ የሚያስታውስ ጠፋ። በሀብቶ ልስመ ክርስትና የከበረ ህዝብ ከቤቱ ወጥቶ በአውሬ መፈንጫ የዲያብሎስ መንጋ ሆኖ ተበተነ። እውነት እንደ መጥምቀ መለኮት ያለ አምስት ሰው ይሆን መላ ኢትዮጵያ ሊለውጣት ነበረ። በረከቱ በሁላችን ላይ ይደርብ። ስለዚህ ወንጌል እየሰበከ ሲመላለስ ፊልጶስ የተባለ ሰው ወንድም ያለው ሄሮድስ የተባለ ንጉሥ ሀገር ያስተዳድር ነበረ። ወንድሙ ፊልጶስ ይባላል። የማርቆስ ወንጌል ምዕራፍ 6 እንዲሁም የማቴዎስ ወንጌል ምዕራፍ 14 ስንመለከት ለመረጃ እነዚህኖቱ ጥቅሶች ከሰጧችሁ እናንተ ገብታችሁ በደንብ መጻፉን አነቦት። ስለዚህ ሄሮድስ ሀገር እያስተዳደረ ሀገር እየመራ ባለበት ሰዓት ላይ የፊልጶስ ባለቤት ሄሮዲያዳ የንጉሥ ሚስት መባልን ትፈልጋለች። እሱን አግብታ ከእሱ ጋር መኖር ትፈልጋለች። የባሏን ወንድም አግብታ ንጉሥ ስለሆነ የሚጎል ነገር የለም ሁሉ ይሞላልኛል ብላ በስጋ ብቻ አስባ ትኖራለች። ቤት ቢሞላ እግዚአብሔር ከሌለበት መጨረሻው ገሃነመ እሳት መግባት በነፍስ እንዳለ ማሰብ ያስፈልጋል። ዝና ቢመጣ እግዚአብሔር ከሌለበት እግዚአብሔርን መፍራት ገንዘብ ካላደረግን፣ ሃይማኖት መጠበቅን ገንዘብ ካላደረግን በነፍስ ደግሞ ተጎድቶ ገሃነመ እሳት መውረድ እንዳለ ማሰብ ያስፈልጋል። ዝና ከሲኦል አያወጣም። ሀብት ንብረት ከገሃነመ እሳት አያስመልጥም። ፍርድ አለ፣ ምጽአተ ክርስቶስ አለ፣ አዋጅ በግልጽ የሚታወጅበት ሰዓት አለ። ክርስቲያኖች ያንን ነው መፍራት ያለብን፣ ያንን ነው ማሰብ ያለብን። በዚህ ምን ለስንት ዓመት ነው የምንኖረው? ያችን በደዌ በመክነት በኃጢአት በውድቀት በማጣት በማልቀስ በማዘን በእንቅልፍ በስራ እናሳልፋታለን። ያቺ ጥቂቷ እኮ እድሜ በመከራ ታልፋለች፣ በስቃይ ታልቃለች። ለዚች በመከራ ውስጥ ለምናሳልፋት እድሜያች እርስ በርሳችን ተጨካከን፣ አንዱ አንዱን አሳዳጅ ሆነ፣ የአንዱን አንዱ ቆሞ የአንዱን ደም ያፈሳል። የሰው የዘራውን ደግሞ ስለሚያጭን የእሱን ደግሞ ሌላ ያፈሰዋል። እረ እኛ በስላሴ ህንፃ ላይ ምን ስልጣን አለን? ስላሴ ያቆመውን አካል ለማፍረስ ምን አቅም አለ? ማን ፈቀደልን? ሰው እኮ ክቡር የእግዚአብሔር ስላሴ የፈጠረው አያው ክቡር ነው። ወልደ እግዚአብሔር ነው የሞተለት፣ ስጋውን የቆረሰለት፣ ደሙን ያፈሰሰለት፣ መስቀል የተሸከመለት፣ በሞቱ ፈልጎ በህይወት ያኖረው የሰው ልጅ። የሰው ልጅ ደግሞ ጨክኖ ያፈርሰዋል፣ ይገለዋል፣ ያሳድደዋል፣ ያሰቃየዋል። ወንድም ለወንድም ተገን ሲባል ዛሬ ወንድም ለወንድም ስጋት። እባካችሁ ኢትዮጵያውያን፣ እባካችሁ ኢትዮጵያውያት፣ እናቶቻችን የእናቶቻችን ማህፀን ይወስናል፣ የአባቶቻችን አይምሮ ይወስናል። እነሱ ዘር የላቸው። ክርስቲያን ማን ነው ዘሩ? ክርስቲያን የት ነው ሀገሩ? ክርስቲያን ምንድነው ስራው? ይሄ ነው መለየት ያቃተን። የክርስቲያን ሀገሩ በሰማይ ነው። የክርስቲያን ቋንቋው ቅድስና ነው። የክርስቲያን ሕይወቱ ክርስቶስ ነው። እና ዛሬ ለምንድን ነው ሽንጉርጉር ይሆን ነው? ዛሬ ለምንድን ነው እርሱ በርስ የተጨቃከን ነው? ዛሬ ለምንድን ነው እርሱ በርስ የተጣላ ነው? እግዚአብሔር ቤተሰቡ ስጋዊነት ስለገዛን ነው። ዓለማዊነት ስለገዛን ነው። ራስ ወዳድነት ስለገዛን ነው። የምንሰማውን ወንጌል በሕይወት መኖር ስላቃተን ነው። በሕይወት መኖር ስላቃተን ወንጌሉ ይዘራል። ወንጌሉ በማኅሌቱ ይዘራል፣ በቅዳሴው ይዘራል። ቅዳሴው እኮ ወንጌል ነው። ቆሞ ላስተዋለው
እግዚአብሔር ይደሰው ሰዓታቱ ወንየሎ ቆሞላስዋሎ ማህሌቱ ወንየሎ ቆሞላስዋሎ ቅሬው ወንየሎ ቆሞላስዋሎ መቼ ነው ወንየል ያልተሰበከ ነው መቼ ነው ሃይማኖት ያልተነገረ መቼ ነው እኛ ከእግዚአብሔር ጋር ግን ታርቀን የምንኖረው አዲስ ዘመን አዲስ ዘመን ያሰኛው ይሄ ልብ ተለውጦ ከእግዚአብሔር ጋር ስንገናኝ ካልሆነ በስተቀር የምንኖረው ኑሮና እድሜ ላይ እየቀነስን የሞታችን ቀን ወደኛ እንደቀረበ ማሰብና ማስተዋል ያስፈልጋል። ስለዚህ ኃጢአተኛ ከኃጢአቱ ይመለስ፣ ንስሐ ይግባ። እግዚአብሔር መሐሪ ነው፣ እግዚአብሔር ይቅር ባይ ነው። ክፉ አድራጊው ከክፉ ይመለስ። እጁ ለሚዘረጋው እጁን ይሰብስብ፣ ለጸሎት ይዘርጋ። እግሮቹ በጠንቋይ ቤት የቆሙ ይምሰብሰቡ። አይጠቅምንም፣ አይረባን። የምድር ሕይወት ሰቆቃ ነው፣ የነፍስ ደግሞ ሞት ያስከትላል። ስለዚህ እንታጠብ፣ እንታጠን እባካችሁ። አዲስ ቤት ቀለም አንቀለም፣ ቤትን አዲስ ቀለም መቀባት ሳይሆን ልባችን ላይ የእግዚአብሔር ቃል ተጽፎ መጸጸት መቻል ያስፈልገናል። መጥምቀ መለኮት ቅዱስ ዮሐንስ ይህንን ኃጥኡን የሚያነጻውን የራቀውን የሚያቀርበውን የሞተውን ሕይወት የሚሰጠውን የቅዱስ ወንጌሉን ስብከት አገልግሎት እያከናወነ ባለበት ሰዓት ነው ፊልጶስና ሄሮድያዳ ገጠሙት ፈተናዎች፣ ፈታኞች ገጠሙት። ፊልጶስ ለራሱ ዝና የሚኖር ፊልጶስ አይደለም፣ ይቅርታ፣ ሄሮድስ። ሄሮድስ ለራሱ ዝና የሚቆም አንቱታን የሚወድ ነው። እሷም ደግሞ የንጉሥ መባልን ቤቷ ሞልቶ ዝናዋ ተጠብቆላት ክብሯ ተጠብቆላት መኖርን ትፈልጋለች። ከእግዚአብሔር የተላከ ነቢዩ ካህኑ ሰማይቱ መጥምቀ መለኮት ቅዱስ ዮሐንስ ግን ንጉሥ ነው ብሎ አልፈራም። ያጠፋኛል ያቀልጠኛል ብሎ አልፈራም። ዝቅ ብሎ ከባድ ከፍ ብሎ ከአንገት ይቆርጠኛል ብሎ አልፈራም። እውነት መናገር እኮ ብዙዎቻችን እንፈራለን። በአገልግሎት መድረክ ላይ አትፍሩ፣ የምትናገሩትን ግን ሆናችሁ ተገኙ። ምንም በምንም ወንበር ላይ ይቀመጥ፣ ከእሱ በላይ ያስቀመጠው እግዚአብሔርን ደግሞ ንገሩት። ይወቅ እግዚአብሔርን፣ ሀገር መሪም እግዚአብሔርን ይወቅ። እግዚአብሔር ከሁላችን አምላክ ነው። እሱ ወንበር ላይ ስለው ተቀመጠ፣ እኔ ታስላለሁ፣ አንበላለጥ። ተፈጥሯችን አንድ ነው። ስለዚህ ቅዱስ ዮሐንስ ሄሮድስን አልፈራውም። ለአንተ ልትሆን የባለ የወንድምህን ሚስት ልታገባ አይገባም አለው ቅዱስ ዮሐንስ። አይገባም፣ ለአንተ አልተፈቀደለችም። ያልተፈቀደለን ነገር ስንት ነገር ሰርተናል እኛ? እስቲ ራሳችሁን ጠይቁ። ምንድን ነው የሰራችሁት ያልተፈቀደላችሁ? እግዚአብሔር ያልፈቀደላችሁ፣ ቤተ ክርስቲያን ያልፈቀደችላችሁ፣ ሕገ ቤተ ክርስቲያን ያልፈቀደልን ብዙ ነገር አላግበሰበስንም። ግን ምን ያህል ጠቀምን? ምን ያህል ከበርንበት? እግዚአብሔር ቤተሰቦች ምን ያህል ጠቀመን? ማን ነው የተሻለ ደረጃ ላይ ደረሰ? ሁሉ ዘቀጠ፣ በብዙ ነገር ወረድን። አመለካከት ወረደ፣ በትምህርት አደግን፣ በአመለካከት ወረድን። በነገሮች ሰለጠንን፣ በሰብአዊነት ግን ጨከንን። ይሄስ ጭካኔ ስለሆነ አይደል እንዴ? ወንድም ወንድሙን በካራ የሚያርደው ብዙ ደሞች በምድር ላይ አልፈሰሱ? ስለነዛ ደም የራሄል አምላክ እግዚአብሔር ዛሬ አይሰማ? ዛሬ አያይም? እግዚአብሔር ቤተሰቦች ማን በማላ ጨክኖ ማዱን አናጥፍቶ እኛ አቅም ላይ ኖሮ ልንጠፋ እንችላለን። አቅም ያለው ግን ከላይ ያለ የሚበቀል አምላክ አለ። የሚበቀል አምላክ በቀልን ለእኔ ተው ያለ አምላክ አለ። ስለዚህ ባካችሁ ጭካኔያችን ይብቃል። በአዲሱ ዓመት አዲስ ልብ ይኑረን፣ አዲስ አጀማመር ይኑረን፣ አዲስ ፍቅር ይኑረን። የተጣላችሁ ታረቁ። ይሄን ወንጌል ሰምታችሁ ከጥላችሁ ጋር ወደ ቤታችሁ አትሂዱ። የዮሐንስ አምላክ እግዚአብሔር በእውነት ሕያው ነው፣ ይመሰክርባችኋል፣ ያያችኋል። ምንም በደል ተበደል፣ ይቅርታ ግን አድርግ። አዲስ ዘመን አዲስ ዘመን አዲስ ልብ ነው የሚያስፈልገው። ከአገልጋዮች እስከ ተገልጋዮች፣ ከውስጥ እስከ ውጭ ያለን፣ ከልቅ እስከ ደቂቅ ያለን ሁላችን በዳዮች ነን፣ ኃጢአተኞች ነን። ማን ጻድቅ አለን? ግን የሚገርመው
የሚገርመው አንተሰ ባህሪው መንሱሳል እሩቀ ባዓዱ ወብዙሃ ምህረት የተባለ አምላካችን እግዚአብሔር ከነበለላችን ዘመነ ማርቆስን አሳየ። ክርስቶስ ጋር አለ ስም አጣራሩ ይሆነልን እግዚአብሔር እውነት እሱ አሻገረን እንጂ የሚያሻግር ስራ የለንም። እሱ አደረሰን እንጂ የሚያደርስ ስራ የለንም። የከፋለን ሁላችንም የከፋለን። ስለዚህ መጥምቀ መለኮት ለአንተ ልትሆን አይገባም ሲለው ሄሮድያዳ ተናደደች። ይሄ እንቅፋት መጣብኝ አለች። ሄሮድያዳ ጨከነች። ልጇ ወለተ ሄሮድያዳ ደግሞ በዘመኑ በዘፈን የምትታወቅ አንቱታን ያተረፈች ታላቅ ሰው ናት። ዝና ያላት ናት። ከዚህ በኋላ ወደ ንጉሱ ወደ ፊሊጶስ ወደ ሄሮድስ ገባች። ሄሮድስ የልደቱን በዓል ያከብራል። የልደቱን በዓል ሲያከብር ሹማምንቱን፣ ቀኝ አዝማቹን፣ ግራ አዝማቹን በስልጣን የሚመስሉትን የሚተካከሉትን አንዱ የተባሉ ትላላቅ ሰዎችን ጋበዘ። በዛ መካከል ላይ የሄሮድያዳ ልጅ የፊሊጶስ ልጅ ዘፈነች ይላል ወጣ። ንጉሱ ደስ አለው። ንጉሱ ዝናውን እያነሳችልን ክብሩን እያወሳችልን ደስ አሰኘችው። በያላት በእውነት ዛሬ አክብረሽኛል። የምትፈልጊውን ነገር ሁሉ እሰጥሻለሁ። የመንግስቴን እኩሌታ ብሆንም አካፍልሻለሁ። ስለዚህ የምትፈልጊውን ለምኝኝ አላት። ቆይ አለችና ከእናቴ ተማክሬ እመለሳለሁ አለች። ክፉ እናት አባት እኮ ክፉ ነው ብላ የአባትን ክፋት በግራ ትነግርና ልጅ አባትን እንዲጠላ አእምሮ እንዲበላሽ ታደርጋለች። ክፉ አባትም ደግሞ እንደዚሁ ነው። ከሚስቱ ጋር ተጣልቶ ቢለያዩ እናት እኮ አውሬ ናት ትናክሳለች መርዝ ናት ብሎ የበልጁ አእምሮ ላይ መጥፎ ነገር ይዘራና ትውልድን ክፉ ያደርጋል። እባካችሁ ከመለያየት መስማማትና መታረቁ ይሻላል። ብትለያዩ እንኳን እባካችሁ እናንተ ክፉ ሆናችሁ ትዳራችሁን ብታበላሹ የልጆቻችሁን አእምሮ ግን አታደንስሱት። ልጅ በአባት ፍቅር ይደግ። አባት ደግ እኮ ደግ ናት ጥሩ ናት ብለህ ምከር ለአንተ ክፉ ልትሆን ትችላለች። የአንተ አእምሮ ላይ የተቋጠረውን ክፉ ነገር በልጅ አእምሮ ላይ ቋጥረ ባድሜና ሽራሮ አድርገ ቤተሰብን አታጣም። ዛሬ ዓለም የተበላሸችው ከዚህ ጀምሮ ነው። ከህፃናት አስተዳደግ ጀምሮ እኛ ምን እንመስላለን? የእኛ ውጤት ነው እኮ ልጆቻችን ላይ እየሰራ ያለው። ሆጂ ኬኛ ልጅ ወለ ኬኛ ጉባራት ጨለቅሳ ይረባል ኑ አመኛ ማለኔ ጎለ ኬኛ አመኛ በርሲስኔ ጅባ በርሲስኔ ሎጊ በርሲስኔ ቆደ በርሲስኔ ለጉማ ኦሮሞን ከበጀማ አማርስ ከበጀማ ቆሞን ቆሞ ጫሉ እንጂ ለሚን ለሚ ጫሉ እንጂ ሁንዲ ኬኛ አርከባ ቀዮቲ ቦጫነራ ከሰሚን ራኬር ገቦታ ገዲ ወንጂሩ ሁንዲ ኬኛ ያነ ጅራነ ሁንዲ ኬኛ ፈነ ጅራነ ቆግዲስ ቆቀንጃሉ ለሚንስ ለሚን ጫሉ ዋቀዮ ፈነቱን ለኬኛ ጪጣዳ አከመንቲ ኢጃመንቲ ተናላልተ ኢጅ አመንቲ ተናላል ሁንዲ ኬኛ ቂጣዳ ሰው ዋቀዮ ኤጁና ከዋቀዮ ሰውሜ ይዘካሪ ሞለፈከ ሳቆተ ሜከም በየኙ አከድንቻ ቆተ ሜንቲ ከጥፉን አከዋቀዮ ቲምቦጫም ቦጫም ነው ሶረ ወከተም ነው ሶጅሩ ሲሞ ፈዲ ኬኛ ጋፈ የኪኔ ዋቀዮ ረአደባሙ ኢዶቡ ደሰራ ጎርባቸ ሰሚራ ገድዌ ዱጌ ዱፌ ኮሉ ፈይስ ሞፎን ሳከኖሬ ኢገሳ ከዶሎላስ ፈኖ ሳከኖባት አባን ጃለላ ዋቀ የሁንደ ኬኛ ፍዶ የውልፍኒ ፊገለኒ መካሳ ኒፋተው ወይ ጆሌ አባ አርጃ ጋሪ ወሶ ቀባኑ ኑቲ ሀሞሊ ማሊፍታኔላ ቆሞ ለካው ማልኬ ሰኑገሽላ ቆቀ ዋቄ ፈኑ ኬሶ ማልቱኑ ገሸኑ ይል ዱይ ካዮ ኬኛ ዋቀዮ ዋቄ ስኔ ሞቱ ማሳ ላሉዳ ኤኙና ሙሪ ሙቱ ለፈከነ ጉባረ ከንጅራቱ ሁሉ ይደርበበር ሰው አቀየው ከናፊ ቁልቁሉን ዮሐንስ ኦፖሌስ አሃደመና ኦፖሌስ ሰከቲ ፉዱን ሲፍዴ ይየረነ ኩዋቀየው ሁነት ያከዳ ጅብሲ ሳለ የበ ዱጋዱበቴ
የሮከነ ሄሮዲ አዳል ጅብቴ አኔ ሃ አመና ሞቲያ ከንጀለም ጉፉ ከንበትቴ ዮሐንስ የት ሃ አመናኒ ፊሊጶስ ከንደስ ሞ ሄሮድ ሄሮዲ አዳል ከንደስ ሙጨዮ ጌስ ተቆቀብ ሙጨዮ ሱን ሲልባም በከብቶሪ ሽርባሎቶ በከምቱ ሞቲኒ ውያ ዳሎተ ሳቲ ከበጀቻው ሶጂሩ ቆንዳንቶ ታገዳ ኦገንቶ ተዳሎ ቢያ አገደራ አንደሃናት አናራከናኖ ሁንደሞ ዋቤ ወረሰ ፈካተኒ ወረ አንጎዳን ሰጊተንስ ወረሰ ቡኬ ጅራተንስ ሁንደሞ ዋሜ ገመቹ ሳገገሶይራ የሮከነ ሴንቴ ሽርባን ሰገመች ስቴ ማልበርባዳ አንጎ ኮሌ ቆዲ ሞቱ ማኪሌ ገቶኬ ናቼ ነውየተ ሲቼ ነገኒ የሮከነ ቆይዳ ኬና አዳቆቲ በረዴዱ ፈየቴ ወረ አንተ ተልሄሮዲ አዳ አኪን በረዴዱ ፈየቴ የኑር አተሃደ ሽቲ ማርያቱ ያርሜ ኦ አሊ ሞቲ ፉምሮት ሰርቬኒ ሰገመቺሲ ሰበበ ከናፊስ ዋዳን አገሉ ዳፊ ዋነ ጋፈት ዋነ ከረቲ ሁንዱ በዩ ሲፈይቴን አንጀደራ ከዳፍ ማል ጋፈዱ የተን ሁንዱ በሲገለ እ አማ ሁንዱ ጋርከኛ ገሉ ከንደንደው የተን ጉፉ ከንደ ዮሐንስ ከንጀደሙ ተቆጅራ ኢሳ ሞርመሳ አልቤዳን ቀሊና ከነ የኢኒ ሎቱስላ ዛቤሪ ታረቀ ዳላ ሰዋቀ አልቤዳን ኩቲቲ ናኬን የተን ወጪ ተቀበተ ገረፎርሶ አተከዲ አትጎደ ሞቲ ወጋዲ በሞይ ዋን ዋዳ ናገልተና ላንክሱ ነምቤካ ከዳፊ የተን አማኒ ከደንበር ባዶ ሞርሚ ዮሐንስ ሙራሚ አከናኬን ነው ሙፊ የተን ላላ ጎርሲ ሃማን ዳይመስ ይጀልሳ ለመሲለምየሰ ካራራ ደመገፈገሰ ዋጣዮ ፋሎልት ነበቡሳ ጎርሳ ሃማዳይ በከሰኒ ጎርሲ ጎርሲና ጂባጆ ለከሰኒ ጎርሲና ሃመኛ ጆ ለከሰኒ ጎርሲና ዋንጋሪ ጎርሳ አባመላ ሃደማዮ ወሎልተን ያደባተን ሃቲኬ ሀምዱነተ ሙጫኬ ተሰሙ ሰረቱ አምብራን ጉዱንፊ ሃቲኬ ጋሪ ጎርሲ ቦሩ ሃደሳት እዮምቱስ ስራ አደባቶስ ሲፋማተው ደንደሲ ሙጫሰና ፈሃደዳ አዲስ አለመናን ዳይ በፍረተዮ መለከቲ ገልቴ ሐሜኛ ባመናኬ ሲኬ ደምንት ንሚኒ ማልሳተው ማልሳተው አባጅ ወለኬ ዲጆለንኬ ቦሩ አሳዲፋባ ማፊላ አመከነቱ በደበር ከነቱ ጅብሳተ ይበር ኦፍጃለቶ ተታለበር ኦፍጃት ዳለንኬ የፈዲንኬ ዳንጋ ደለበር ዋቀዮስ ንትጋደ ዋንት ያርግን ሁንዱም ተፎክሳተይ ሉቱ ካራራ ገለተ ተፎክሰይበት ኢላልችኛ ተፎክሳ አደምስኛ ተፎክሳ እጀኖኛ ተፎክሳ ቻላልኬኛ ጂባንጉታሜ ወሉ ፊላን ወልጅቡዳን ሞቱ መዋቀዮ ዳሉነ ነው በራሃራ ከንጀደሙ ዮለፔ ከደጅጅሪ ጋራጋር ትድፍኔና ሰዋቂ ከናፍኩል ቆሎ ዮሐንስ ሄሮድስ ዋዳ ገለ ዋንቱሬፍ ህሪወተ ሳፉን ረት ሶቡን ይሰሰልብሰው አንተ አመፌ ጃለቱሌ ከሰሳት ገዴ ሞርመቁልቁሉ ዮሐንስ አልበዳ ኩቺሲ ሰመናይ ዳኬ ሰት ዮሐንስ እና መናይ ዳገሉ ያከራወት ይትምቲ ሰዋቀዮ ሞርመሳ ኩቺሲ ስቴ ፊዳ የደል እና ፍደን ይትከኑ ዳጀት ሽንስ ፎቴ የስቴ ሃላት የናከነቱ ሞርመቁልቁሉ ዮሐንስ ኮቾ ባስቴ አርከሳን ራበለሊተ መቃዋ ገዮ ከንገለቶ ሚያተው ገለቴ ፈጣሪ ኮቾ ባፈቴ አርከ ዮሐንስ አርካሸር ወረጭ በሞተ ሰራካ በለሊተ ደንት ሞርሚሳ ፎንሳራ አደባቴ ሞርሚሳ ወጋኩ ደሸጉቱ አዱኛ ከነና ኖፍቴ ሞቱማ ዋገዮ ዲያቴ ትጋቢ ገለየቴ በርሲስተ መቃዋ ገዮ ከንገለቶ ሚያተው ስከሰኝ አዋለኒ ሞርሚሳ ወጋኩ ደሸል እርገና ኖፍቴ በርሲስቴ ቆድ ቢትወተሳ ጉያኩ ደሸል ሞርሚሳ ከሪት ቦቆት ደሜ ከትለለበሙ ያደነው ቁልቁል ዮሐንስ ጋፈሰን ኤቢ ሳውንድ ከኛ ደግሞ ፋቦልሽ በረከቱ በሁላችን ላይ ይደረብ የተወደዳችሁ እግዚአብሔር ቤተሰቦች ተመልከቱ አቀጣጡ በደንብ አርጋችሁ አመስግኑ እግዚአብሔር ይመስገናችሁ። ስለዚህ ቅዱስ ዮሐንስ
ለአንተ ልትሆን አልተፈቀደልህም በማለት የወንድሙን የፊሊጶስን ሚስት እንዳገባ ሄሮድስን በመገሰጹ የተነሳ የሄሮድያዳ ልጅ በዘፈን ብታስደስተው ከገባለት ቃል የተነሳ ቢወደውም ውስጡ እያዘነ የመጥምቀ መለኮት የቅዱስ ዮሐንስ አንገትን አስቆረጠ በወይኒ ቤት እያለ። ዛሬ ሲሰጡ ካህን አንገት ተቆርጦ የለ? ዛ ታሪክ እኮ አልቀረም። ዛሬም አለ። ቆራጭ አለ፣ ተቆራጭ አለ፣ አሳዳጅ አለ፣ ተሰዳጅ አለ፣ ከዳ አለ፣ ሟች አለ፣ አሳዳጅ አለ፣ ተሰዳጅ አለ። ይህ ዓለም የመከራ ዓለም ስለሆነ አያበቃ ደቼ ጉን ደቼ ቆርማታ ባንዳዴፍ ቆርማን በረቁልጉል ዮሐንስ ቱረሱን ሀቀስ ጅራ መነዋቀ ዮኬቶ ታልቤዳ ንናሙረ ምናድግን እንደን ምንቤክ ነው አጀሰኒ ነገኘ ዋባዬ ነገኘ በል በኬ ቆርማታ ዋንድርቱ መን ክርስቲያና ከሆነ ኢርን ቆረምቲ መነሽስ ተጃጅልቶ ንሽስ ይንቆረሙ ገሮ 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 መን ክርስቲያና ዋዳ ጉዳ ዋቀዮ ራሁዳት ቴቴሽን ይበድ ወረሽ ይበን ይበድ መቃ ዋቀዮ ከንገለቶ ነው የቤተ ክርስቲያን አገልጋዮች የሚያሳድዱ የሚገሉ በመግደል የሚጨርሱ ይመስላቸዋል። አይተናል። በሀገራችን በኢትዮጵያ በዚህ በሁለት ዓመትና በሶስት ዓመት ቆይታ ውስጥ በመግደል ማጥፋት አይቻልም። የሚገለው የሚገርመው ግን ሃይማኖቷ እውነተኛ ስለሆነች የሃይማኖቷ ፈታኞች ብዙዎች ናቸው። ቤተ ክርስቲያኗ በጽኑ መሰረት ላይ ስለታነጸች ፈታኞቿ ብዙዎች ናቸው። ካህናቶቿን በእጅ ሹመት በካርድ ስላልተመረጡ በመንፈስ ቅዱስ ምስጢር ገላጭነት ለክህነት አገልግሎት ስለተመረጡ ይታረዳሉ። ክርስቲያኖችም በዮርዳኖስ ያገኙት ልጅነት ከክርስቶስ ጋር ያገናኛቸው ስለሆነ ይሰደዳሉ። ግን ተሰደን አናልቅም፣ ግን ተገለን አናርግም፣ ግን ሃይማኖታችን ተገፍታም አጠፋም፣ ቤተ ክርስቲያናችን ተገፍታም ተቃጥላም አታልቅም። የሚጠብቃት እግዚአብሔር ስሙ ስለሆነ ገዳዮቿ፣ አሳዳጆቿ ሊያቃጥሏት የሚፈልጉ መከራ የሚያጸኑባት ታልፋለች። ሃይማኖትና ቤተ ክርስቲያን ክርስቶሳውያን ግን አልፈው ብርሃንን ያያሉ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። የዚች ቤተ ክርስቲያን ልጆች ስለሆናችሁ እንኳን ደስ ያላችሁ። እግዚአብሔርን አመስግኑት። እግዚአብሔር ይመስገን። እንግዲህ ታሪኩ በጣም ሰፋ ስለሚል ከብዙ ባጭሩ ክብርቴን በዚህ ቃጫለሁ። ማን አስተማረ? እግዚአብሔር አስተምሮናል ስትሉ የተቀመጣችሁ ተነሱ። በርቀት የሚያላችሁ ወደዚህ ቀረብ ቀረብ በሉ። ጸሎትም አድርሰን በዚህ ውስጥ